በተለያየ ስፍራ ሆናችሁ ይህንን የኤኬቲዩብ ቪዲዮ የምትመለከቱትን ሁሉ በእግዚአብሔር ሰላም ሰላም ልላችሁ እፈልጋለሁ። እንግዲህ ዛሬ በቀጥታ ወደዚህ ቪዲዮ ሐሳብ ከማለፌ በፊት ባለፈው በሰራሁት ቪዲዮ ላይ ባስተላለፍኩት መልእክት ከስር አንድ ጥያቄ የጻፍሽልኝ ልጅ አለሽ። ይሄ ጥያቄ ምንድነው? ጥያቄውን አስተውሼ ከዛ በጥያቄው ዙሪያ የተወሰኑ ነገሮችን ሼር ማድረግ እፈልጋለሁ። ጥያቄው ምንድነው? የስነ ጽሁፍ ፍላጎት አለኝ። ጽሁፍ መጻፍ እፈልጋለሁ፣ ግጥም መግጠም እፈልጋለሁ። እንዲሁም ያዘጋጀኋቸው ድርሰቶች አሉ፣ የገጠምኳቸው ግጥሞች አሉ። ግን የተሻለ ለመሆን የተሻለ ድርሰት የተሻለ ግጥም ለመግጠም ማድረግ ስለሚገባኝ ነገር ትንሽ ሐሳብ ብታካፍለኝ የሚል ጥያቄ አንስተሽልኛል። ሌሎችም ጥያቄዎች ያነሳችሁ ልጆች አላችሁ። ወደፊት በምሰራቸው ቪዲዮዎች ተራ በተራ ያነሳችኋቸውን ጥያቄዎች እያነሳሁ አንዳንድ ሐሳቦችን የማካፍላችሁ ነው የሚሆነው። እንግዲህ የድርሰት ስራ እየሰራሽ ከሆነ ያለሽው፣ ግጥም እየገጠምሽ ከሆነ ያለሽው፣ በመጀመሪያ ደረጃ በጣም ላደንቅሽ እፈልጋለሁ። ድርሰት የሚጽፉ ሰዎች መደነቅ መቻል አለባቸው። የወደፊቱን ትውልድ የሚቀርጹ ድርሰት የሚጽፉ ሰዎች ናቸው፣ ግጥምን የሚገጥሙ ሰዎች ናቸው። ስለዚህ እንድትበረቺ እፈልጋለሁ። የበለጠ ደግሞ አንድ ያነበብኩት መጽሐፍ አለ፣ የስነ ጽሁፍ መሰረታዊያን የሚል መጽሐፍ። ይህንን መጽሐፍ ፈልገሽ እንድታነቢው፣ ዘሪሁን አስፋው የጻፈው ነው። ፈልገሽ እንድታነቢው በዚህ አጋጣሚ ልነግርሽ እፈልጋለሁ። ስለ ድርሰት አጻጻፍ፣ ስለ ግጥም የተለያየ ሐሳቦችን የሚያካፍል ስለሆነ በተለይ የተለያየ የትምህርት ዝግጅት ከሆነ ያለሽ ስለ ድርሰት ማወቅ ብትፈልጊ እሱን የስነ ጽሁፍ መሰረታዊያን የሚለውን መጽሐፍ ፈልገሽ ብታነቢው በርካታ እውቀቶችን ማግኘት የምትች ነው የሚሆነው እና እሱን መጽሐፍ አንብቢው። ከዛ በተረፈ ግን ስለ ድርሰት ልናውቅ የሚገባቸው ነገር ምንድናቸው? የድርሰት ስራ እጃችን ላይ በቆየ ቁጥር ልክ እንደ ወይን ነው። የወይን ጣዕም እያደረ እየጣፈጠ እንደሚመጣ የድርሰት ስራም ደግመን የምንጽፈው ከሆነ ደጋግመን የምናሻሽለው ከሆነ ይሄ የድርሰት ስራ እየተሻሻለ ይሄ የድርሰት ስራ የተሻለ የሆነ መምጣቱ ስለማይቀር ደግመሽ ሪራይት ማድረግ አሁንም ደግመሽ መጻፍ ይኖርብሻል። ይህንን የምታደርጊ ከሆነ በእርግጠኝነት ነው የምልሽ ወደፊት ከምናነባቸው ትላልቅ የድርሰት ስራዎች መካከል አንዱ ያንቺ እንደሚሆን ነው ተስፋ የማደርገው። አንድ የፊልም ዳይሬክተር አለ፣ ምናልባት ስሙን ታውቂው ይሆናል። ይሄ የፊልም ዳይሬክተር ኃይሌ ገሪማ፣ ፕሮፌሰር ኃይሌ ገሪማ ይባላል። ፕሮፌሰር ኃይሌ ገሪማ ፊልሙን በካሜራ ከመቅረጹ በፊት ቀርጾ ከዳይሬክት ከማድረጉ ከማስተላለፉ በፊት ያንን የፊልም ድርሰት ደጋግሞ በመጻፍ የሚታወቅ የፊልም ባለሙያ ነው። 20 ጊዜ ምናልባትም አንዳንድ የፊልም ስራዎቹን 100 ጊዜ ስክሪፕቱን ደጋግሞ በመጻፍ ስለሚታወቅ የሚሰራቸው ስራዎች ዘመን ተሻጋሪ ናቸው። የሚሰራቸው ስራዎች ጠንካራ መልእክትን የሚያስተላልፉ ናቸው። የሚሰራቸው ስራዎች ኢትዮጵያ ውስጥ ብቻ ታጥረው የሚቆዩ ሳይሆን ከኢትዮጵያ ውጪ ባህር ተሻግረው በአሜሪካ፣ በአውሮፓ በጣም በርካታ ተመልካቾችን ማግኘት የሚችሉ ስራዎችን ነው የሚሰራው። ለዛው ደግሞ ምስጢሩ ምንድን ነው? ሳይቸኩል ደጋግሞ መጀመሪያ ድርሰቱን ይጽፋል። ከዛ ያንን ድርሰት ለሌላ ሰዎች ይሰጣቸዋል። እነዛ ሰዎች ደግሞ ያንን ድርሰት ያነቡና የተሻለ ሀሳብ በዛ ድርሰት ላይ እንዲህ ቢሆን፣ ይሄ ቢጨመር፣ ይሄ ቢቀነስ የሚል የተለያየ ገንቢ ሀሳቦችን ይሰጡታል። እነዛን ገንቢ ሀሳቦች በመውሰድ የድርሰቱን አሁንም እየገነባ አሁንም እያሻሻለው ነው የሚመጣው። አፍራሽ ሀሳቦችን ደግሞ በዚህ አጋጣሚ የሚሰጡሽ ሰዎችም ሊኖሩ ይችላሉ። አንቺ መጻፍ አትችይም፣ አንቺ ድርሰት ማዘጋጀት አትችይም የሚል አፍራሽ ሀሳብን የሚሰጡ ሰዎች አሉ። ያንን አፍራሽ ሀሳብ የሚሰጡ ሰዎችን ደግሞ አንቺ ከሰማሽ በኋላ በዛ ሀሳብ ተሰብረሽ ሳይሆን መቅረት ያለብሽ ያ ሀሳብ እንዲያነሳሽ ያ ሀሳብ የተሻለ ስራን እንድትሰሪ እንዲያደርግሽ ልትጠቀሚበት ትችያለሽ። ብዙ ሰዎች ኔጌቲቭ የሆነ አስተያየት ሲሰጣቸው በዛ ኔጌቲቭ አስተያየት አማካኝነት ወደኋላ የሚቀሩ ብዙ ሰዎች አሉ። አንቺ ግን በዛ ኔጌቲቭ አስተያየት ምክንያት እንደውም የበለጠ ችሎታሽ እንዲጨምር የበለጠ እንድትዘጋጂ ነው ልትሆኚ የሚገባው። ትላልቅ ሰዎች፣ ትላልቅ የድርሰት ስራ የሰሩ ሰዎች ብትመለከቺ ድርሰታቸውን ጽፈው ካስተላለፉ በኋላ ለአሳታሚዎች ከላኩ በኋላ አሳታሚዎች ይሄ ድርሰት አይረባም፣ ይሄ ድርሰት ጥሩ አይደለም እያሉ በርካታ ሪጀክሽን ስሊፕ ኖ የሚል ጽሁፍ ጽፈውላቸው መጨረሻ ላይ ግን ያው የማያቆም ሰው
የሚማር ስለሚሆን ማንነቱ የሚሻሻል ስለሚሆን በመሻሻልና የተሻለ ነገር በመስራት ዓለማችን ላይ ትላልቅ አሻራቸውን ጥለው ያለፉ ታላላቅ ደራሲዎች አሉ። የደራሲዎችን ባክግራውንድ ታሪካቸውን ብታጠኚ እነዚህን ልምዶች ታገኛለሽ። ስለዚህ እኔ የምልሽ ነገር ምንድነው? ደግመሽ ደጋግመሽ ጻፊ። እየሰራሽ ያለሽው ነገር በእውነቱ ደስ የሚል ነገር ነው። ቀጥይ ድርሰሽን ጽፈሽ ስትጨርሽ ደግሞ እንድናነበው ለኛም ሼር አድርጊን። እኛ ካነበብን በኋላ ደግሞ መሆን የሚገባቸውን የተለያዩ ሐሳቦች ሼር እናርግሻለን። በእንደዛ አይነት ሁኔታ ህልምሽን ግብሽን አሁን የምታደርጊ እንደምትሆኚ ባለሙሉ ተስፋለኝ። እንግዲህ ዛሬ ላካፍላችሁ በዚህ ቪዲዮ የምፈልገው ሐሳብ አዲስ አመትም ነው፣ አዲስ ጅማሮም የምንጀምርበት ጊዜ ነው። ስለዚህ በዚህ ቪዲዮ ላካፍላችሁ የምፈልገው ነገር ስለ ግብ አስፈላጊነት ነው። ግብ ወይም ጎል በጣም አስፈላጊ የሆነ ነገር ነው። ጎል ያለው ሰው ወዴት እንደሚሄድ የሚያውቅ ሰው ነው። ጎል ያለው ሰው ሐሳቡ አካል እንዲለብስ ማድረግ የሚችል ሰው ነው። ግብ ያለው ሰው ጊዜውን እንዴት አድርጎ ከፋፍሎ ግቡን እስኪሆን ድረስ መጠቀም እንደሚችል የሚያውቅ ሰው ነው። በተቃራኒው ደግሞ ግብ የሌለው ሰው ጊዜው ዝም ብሎ በሆነ ባልሆነው የሚባክን ሰው ነው የሚሆነው። መጨረሻውም መዳረሻውም ዝም ብሎ ግብ ካለው ሰው ጋር ሲነጻጸር መዳረሻው የትም ነው የሚሆነው። ስለዚህ የግብ አስፈላጊነትን መጀመሪያ ማመን ያስፈልጋል። ግብ ሊኖረኝ ያስፈልጋል ብላችሁ ማወቅ አለባችሁ። ግብ እንዲኖራችሁ ከወሰናችሁ ደግሞ ግብ ማዘጋጀት ደግሞ ሁለተኛው ስቴፕ ነው የሚሆነው ማለት ነው። ስለዚህ ግብ አስፈላጊ ነው። ለምን? ግብ የሌለው ሰው መሪ እንደሌለው መኪና ስለሚሆን፣ ግብ የሌለው ሰው ወዴት እንደሚሄድ ስለማያውቅ፣ አንድ ወር፣ ሁለት ወር፣ አንድ አመት ዝም ብሎ ነው የሚባክ ነው ግብ ሰው ከሌለው። ባለፈው አመት ግብ ያዘጋጃችሁ ሰዎች ደግሞ ግባችሁን አፕዴት ማድረግ ግባችሁን ማደስ መቻል ይኖርባችኋል። የታደሰ ግብ ያላችሁ ሰዎች ባለፈው አመት ካከናወኗቸው ነገሮች የተሻለ ደግሞ በዚህ አመት በሚመጣው አመት ማከናወን ስለሚችሉ፣ ግብ እለታዊ ግቦች አሉ፣ ሳምንታዊ ግቦች አሉ፣ ወርሃዊ ግቦች አሉ፣ አመታዊ ግቦች አሉ። እለታዊ ግቦች የሚያስፈልጉት ወርሃዊ ግቦችን እንድናከናውን እለት እለት ማከናወን ወይም ደግሞ መስራት ስለሚገባን ነገሮች ስለሚያስታውሱ ነው። ለምሳሌ የዛሬ ወር የ300 ፔጅ ያለውን መጽሐፍ ማንበብ የሚፈልግና አንብቦ መጨረስ የሚፈልግ ሰው በየለቱ ምን ያህል ፔጅ ማንበብ ይኖርበታል? በየለቱ 10 ገጽ ማንበብ ይኖርበታል። 10 ገጽ የሚያነብ ከሆነ የዛሬ ወር 300 ገጽ ያለውን መጽሐፍ በ30 ቀን ውስጥ አንብቦ ስለሚጨርስ ግብ በጣም አስፈላጊ የሆነ ነገር ነው። 80 ኪሎ ግራም የሚመዝን ሰው ይሄ ክብደቱን ካልፈለገው ምናልባት 4 ኪሎ ግራም መቀነስ አለብኝ ብሎ ካሰበ እንግዲህ በአንድ ወር ውስጥ ከሆነ ደግሞ 4 ኪሎ ግራም መቀነስ የሚፈልገው በአንድ ሳምንት 1 ኪሎ ግራም መቀነስ ፈልጋለሁ ብሎ በአንድ ሳምንት 1 ኪሎ ግራም መቀነስ የሚያስችለውን ህይወት እየተለማመደ ይመጣል ማለት ነው። በአንድ ሳምንት 1 ኪሎ ግራም መቀነስ የሚያስችለውን ህይወት ለመለማመድ ያደረገው ነገር ደግሞ በአንድ ወር 4 ኪሎ ግራም መቀነስ አለብኝ ብሎ ያስቀመጠው ግብ ነው ማለት ነው። ነገ የተሻለ ህይወት ለመኖር፣ ነገ የተሻለ ማንነት ለመገንባት ዛሬ ቁጭ ብለን ያንን የተሻለ ማንነትን ከፈለግነው እዛ ሊያደርሰን የምንፈልጋቸውን ግቦች ማሰብና እነዛን ግቦች ማስቀመጥ ይኖርብናል። አንዳንድ ሰዎች ቀናቸውን የሚያሳልፉት ጠዋት ይነሳሉ፣ በየቀኑ ምን ማድረግ እንዳለባቸው አዲስ እውቀት ማግኘት እንዳለባቸው ስለማያውቁ ቀናቸውን ዝም ብለው ያሳልፋሉ። እንደዛ አይነት ሰዎች ዛሬ ይህንን ቪዲዮ የምትመለከቱ ካላችሁ እስክሪብቶና ወረቀታችሁን አዘጋጅታችሁ የግድ ግብ ማዘጋጀትን ግብ መጻፍን መልመድ መቻል አለባችሁ። ወርሃዊ ግቦችን ማዘጋጀት፣ ቀናዊ ወይም እለታዊ ግቦችን ማዘጋጀት፣ ሳምንታዊ ግቦችን ማዘጋጀት ይጠበቅባችኋል። ሶ ግብን በማዘጋጀት ሂደት ውስጥ ደግሞ ስታልፉ ታያላችሁ፣ መሻሻል በህይወታችሁ መሻሻልን ታያላችሁ፣ በህይወታችሁ ለውጥን ማየት ታያላችሁ። አያችሁ፣ ህይወታቸው የተለወጡ ማንኛውም ሰዎች ግብ ያላቸው ሰዎች ናቸው። ስለ ጂኦግራፊ ማወቅ የሚፈልግ ሰው ስለ ጂኦግራፊ ማወቅ እፈልጋለሁ ብሎ ዝም ብሎ ቢቀመጥ ስለ ጂኦግራፊ ማወቅ አይችልም። ስለ ጂኦግራፊ ለማወቅ ስለ ጂኦግራፊ የሚናገሩ መጽሐፎችን መሰብሰብ አንድ፣ ሁለተኛ ነገር ደግሞ እነዛ የሰበሰባቸውን
መጽሐፎች ደግሞ ለተለት የተወሰኑ ገጾች ማንበብ የተወሰኑ ገጾች ማጥናት ያጠናቸውን ነገር ማሰላሰል ከዛ ስለ ጂኦግራፊ የሚያውቅ ሰው ይሆናል ማለት ነው። የትኛውም ባሁን ዘመን የትኛውንም ዕውቀት ማወቅ የምንችልበት ዘመን ላይ ደርሰናል። ግን የሚያሳዝነው ነገር እኛ ግቦች ስለሌለን ጊዜያችንን ባልሆነ ነገር ስለሆነ የምናሳልፈው ማወቅ የሚገባንን ነገር ሳናውቅ መለማመድ የሚገባንን ማንነት ሳንለማመድ ጊዜያችን ያልፋል ማለት ነው። አያችሁ አሁን ጊዜ ወርቅ ነው ይባላል። ጊዜ ወርቅ ነው የሚባለው ጊዜ በጣም ውድ የሆነ ነገር እንደሆነ ሰዎች ለመናገር ስለሚፈልጉ ነው ጊዜ ወርቅ ነው የሚሉት። የተወሰነ ግን ማሻሻል ይኖርብናል በዚህ በአዲሱ አመት። ጊዜ ወርቅ ነው ከሚለው ኦኬ ጊዜ ህይወት ነው ወደሚለው አስተሳሰብ መምጣት አለብን። አንዴ ካጣነው ጊዜያችንን ተመልሶ አናገኘውም። ወርቅ እኮ ከጣታችሁ ላይ ወልቆ ቢጠፋ በሆነ ገንዘብ ሄዳችሁ ልትገዙት ትችላላችሁ። ጊዜ እንደዛ አይደለም። ጊዜ ካለፈ በኋላ አንድ ቀን ካለፈ በኋላ አንድ ሳምንት ካለፈ በኋላ ያንን ሳምንት ያንን እለት ማከናውን የሚገባንን ነገር ሳናከናውን ስለሆነ የሚያልፈው የሆነ ገንዘብ ከፍለን መልሰን ልናስመልስና መልሰን የራሳችን ጊዜው ማድረግ አንችልም። ስለዚህ በሚቀጥለው አመት አትራፊዎች እንድንሆን በሚቀጥለው አመት በአካባቢያችን ካሉ ሰዎች የተሻለ ፐርፎርም እንድናደርግ በስራችንም ቢሆን ኦኬ በትምህርታችንም ቢሆን ውጤታማ እንድንሆን ግብ ማዘጋጀት መልመድ መቻል አለብን። ግብ ስናዘጋጅ ደግሞ እነዛ ለነዛ ግቦቻችን ላዘጋጀነው ግቦቻችን ታማኝ በመሆን ላዘጋጀናቸው ግቦቻችን ራሳችንን በማስገዛት ግቦቹ መጨረሻ ድረስ እንዲቀጥሉ ልናደርግ ይገባል። ይሄንን መለማመድ ይኖርብናል። እኔ በአካባቢዬ ያሉ ሰዎችን አናግሬ ነበር። ብዙዎቹ ግብ የላቸውም። ብዙዎቹ ዝም ብለው ነው የሚኖሩትና ይሄን ቪዲዮ ለመስራት የሚያነሳሳይ ትልቁ ነገር ምንድነው? ለአዲስ አመት ግባችሁ ምንድነው? ባለፈውስ ያለፈው አመት ላይስ እንዴት ነው ያሰባችሁት ነገር ተሳካ ወይ ብዬ ስጠይቃቸው ብዙዎቹ ያሰቧቸው ሐሳቦች ሁሉ የሉም። ሐሳብን ማሰብና ግብን ማዘጋጀት ራሱ አስፈላጊ እንደሆነ የማያውቁ በርካታ ሰዎች አሉ። እና እንደዛ አይነት ሰዎች ከሆነ ያለነው ይሄ ቪዲዮ ከተመለከታችሁት በኋላ በእውነት እስክሪብቶና ወረቀት ይዛችሁ ቁጭ ብላችሁ ግቦቻችንን እናዘጋጅ ብላችሁ አንደኛ እለታዊ ግብ፣ ሁለተኛ ሳምንታዊ ግብ፣ ሶስተኛ ወርሃዊ ግብ እያላችሁ ግቦቻችሁን ማዘጋጀት ይኖርባችኋል። ራሳችሁን ተመልከቱ። ምንድነው ማሻሻል የምትፈልጉት? ከእናንተ ውስጥ በማለዳ መነሳት ትፈልጋላችሁ? በማለዳ መነሳት ከፈለጋችሁ በማለዳ መነሳት አስፈላጊ ስለሆነ በማለዳ ስንት ሰዓት ነው የምትነሱት? በማለዳ የምትነሱ ሰዎች ደግሞ ምናልባት 5am ወይም ደግሞ 11 ሰዓት ተኩል የምትነሱ ሰዎች ደግሞ ራሳችሁን አፕዴት ማድረግ አለባችሁ። 11 ሰዓት በመነሳት ኦኬ ወይም 5am በመነሳት ጧት ላይ ሰፊ ጊዜ ይኖራችኋል። በዛ ሰፊ ጊዜ ሌሎች ሰዎች ካላችሁ የተሻለ ትርፍ ጊዜ ስለሚኖራችሁ በዛ ጊዜያችሁ ማከናውን የምትፈልጓቸውን ነገሮች ያከናውናችሁ መሄድ መቻል አለባችሁ። አንድ አባባል ትላንትና ነበርኩኝ። ይሄ አባባል ምንድነው? ትልቅ አሳቢዎች ወይ ደግሞ ትልቅ አላሚዎች ግባቸው ወይም ህልማቸው መጨረሻ የለውም። ህልማቸው አፕዴት እየተደረገ ይመጣል እንጂ ህልማቸው እየላቀ ይመጣል እንጂ ህልማቸው መጨረሻ የለውም። አንዳንድ ሰዎች ዲግሪ ከያዝኩኝ በቃ ይሄ የህልሜ መጨረሻ ነው ብለው የሚያስቡ ሰዎች አሉ። ዲግሪ ከያዙ በኋላ ወደ ማስተርስ መምጣት ይኖርባቸዋል። ወደ ማስተርስ ከመጡ በኋላ ደግሞ በዛ ምርምር ማድረግ ይኖርባቸዋል። በዛ ለወገን ለራሳቸው ለልጆቻቸው የሚጠቅም ስራን መስራት ይኖርባቸዋል። እና ራሳችንን የሆነ ደረጃ ላይ አስቀምጠን እዛ ደረጃ ላይ ተመቻችቶ እንዲቀመጥ ካደረግነው ልክ አይደለም ያለ ነው። ስለዚህ ራሳችንን ማሻሻልና ራሳችንን የተሻለ ነገር እንድናደርግ ማነሳሳት ይኖርብናል ብዬ አስባለሁ። አዲስ አመት ከመሆኑ ጋር ተያይዞ ቀጣይ አዲስ አመት የደስታ የብልጽግና የስኬት ያሰባችሁት ነገር አካል የሚይዝበት ያሰባችሁት ነገር ለእናንተም ለቤተሰቦቻችሁም ለጓደኞቻችሁም ተሳክቶ የምታሳዩበት አዲስ አመት እንዲሆንላችሁ እመኝላችኋለሁ። እኔ ከእንግዲህ ወዲያ ማስተላለፌን ማስተማሬን እቀጥላለሁ። የተለያዩ ሐሳቦችን ይዤላችሁ ነው የምመጣው። የሰላም የመነሳሳት የድገት የፍቅር ሐሳቦች ብቻ ነው እኔ ጋር ያሉት። ሁሉ ጊዜ እንደዚህ ያሉ ሐሳቦችን ነው ማስተላልፈው። ስለዚህ ከኔ ጋር ጓደኛ ብትሆኑ ከኔ ጋር ቻናሌ ውስጥ ሰብስክራይብ አድርጋችሁ ብትገቡ ተጠቃሚ ነው የምትሆኑ። ስለዚህ በጣም አነሳሳችኋለሁ። እንደዚህ ያለ ማህበረሰብ ተገንብቶ ማየት በጣም ነው የምፈልገው። ትምህርት ላይ ትኩረት የሚያደርግ ንባብ ላይ ትኩረት የሚያደርግ የተሻለ ህይወትን መፍጠር ላይ
ትኩረት የሚያደርግ ማህበረሰብ ተገንብቶ ማየት በጣም ነው የምፈልገው። በፖለቲካ ጉዳይ፣ በዘር ጉዳይ፣ በሃይማኖት ጉዳይ የሚባላ ማህበረሰብ እንዳይፈጠር እኛ መዋጋት ይኖርብናል። ማስተማር የምትችሉ ሰዎች፣ መምከር የምትችሉ ሰዎች ደግሞ ለምን የተወሰነ ጊዜ እየፈጠራችሁ ለምን አታስተምሩ? ለምን አትመክሩም? እናንተ ዝም ስላላችሁ እኮ ነው ሌሎች በጣም በርካታ ነውጥ የሚፈጥሩ በጣም በርካታ ዘርን ኦኬ ወገንን ትውልድን የሚገሉ ሰዎች የሚበዙትና እነሱ በጣም አደባባውን የተቆጣጠሩበት ምክንያት እናንተ ብርሃኖቹ ዝም ስላላችሁ ነው። ስለዚህ ማስተማር የምትችሉ ሰዎች እውነቴን ነው የምነግራችሁ፣ ዝም ብላችሁ መቀመጥ መቻል የለባችሁም። you have to say something የሆነ ነገር መናገር መቻል አለባችሁ። የሆነ ነገር ማስተማር መቻል አለባችሁ። YouTube ላይ እንግሊዘኛ ቋንቋ በአማርኛ የምታስተምሩ በጣም በርካታ ሰዎች አሁን ተፈጥራችሁ አይቻሉ። ኩራት ነው የሚሰማኝ እኔ በእናንተ እናንተን ሳይ ደስ ይለኛል። የምታስተምሯቸውን ትምህርቶች እየከፈትኩኝ አያለሁ። ደስ ይላል። ጥሩ ነው። በርቱ፣ ቀጥሉ። እናንተ በሚቀጥለው በ2012 ደግሞ በመጠንም በጥራትም የበለጠ ጨምራችሁ ላያችሁ እፈልጋለሁ። እኔ ሰፖርት ማድረግ የሚያስፈልገኝ ነገር ካለ ሰፖርት አደርጋችኋለሁ። ምናልባት ጀማሪ ከሆናችሁ የእናንተን የተለያዩ ቻናሎች በነፃ በእኔ ቻናል የማስተዋውቅላችሁ ነው የሚሆነው። ስለዚህ በጥሩ ጉዳዮች ላይ ትኩረት የምታደርጉ ሰዎች ሆናችሁ ካገኘኋችሁ ደግሞ ከእናንተ ጋር አብሬ ሀሳቦችን መካፈል እፈልጋለሁ። ላይቭ እየተገናኘን የተለያዩ ነገሮችን ኤክስቼንጅ በማድረግ የተሻለ ማህበረሰብን መገንባት እንችላለን። ትምህርት ላይ፣ እውቀት ላይ፣ ፈጠራ ላይ ትኩረት ያደረገ ማህበረሰብን ማሳወቅ ላይ ከራሱ አልፎ ለሌሎች የሚጠነቀቅ ማህበረሰብ መገንባት የምንችለው እኛ እጅ ለእጅ ስንያያዝ ስለሆነ ይህንን ላሰምርበት እፈልጋለሁ። በጣም ወዳችኋለሁ። ከባህሩ ከወጡት አሶች የበለጠ ጣፋጭ አሳ ባህሩ ውስጥ አለ ብዬ አሁንም አምናለሁ። እነዛ ጣፋጭ አሳዎች ደግሞ እናንተ ናችሁ። እንድትገለጡ፣ ከፍ እንድትሉ፣ እንድትበሩ ኦኬ፣ ማንነታችሁን እንድታሳድጉ። ባይ ዘ ዌይ ፐርሰናል ማንነት እዚህ ምድር ላይ ብቻ ታጥሮ የሚቀር ጉዳይ አይደለም። ማንነት ኦኬ፣ ጥሩ የሆነ ማንነት ቢውልድ የምታደርጉ ሰዎች በእርግጠኝነት የምነግራችሁ ነገር ይሄ ማንነታችሁ ለኢተርኒቲ የሚያበቃችሁ ነው የሚሆነው። ወደ ዘላለም ለዘላለም የሚቆየው ያ ማንነታችሁ ነው። እና ማንነትን የማሳደግ ነገር ውስጥ ደግሞ እኛ የበለጠ ትኩረት የምናደርግ ሰዎችን ከኛ ጋር አብራችሁ በመሆን እኛ የምናስተላልፋቸውን መልእክቶች እናንተም በመስማት ለሌሎች ደግሞ ሼር በማድረግ ኦኬ፣ ሰፖርት የምታደርጉን ሼር ስታደርጉም ጭምር ስለሆነ ለሌላ ሰዎች በፌስቡክ በተለያዩ ሶሻል ሚዲያዎች ሼር እንድታደርጉ በዚህ አጋጣሚ በታላቅ ትህትና ጠይቃችኋለሁ። እኔ በፊትም ነግሬያችኋለሁ፣ በጣም ነው የምወዳችሁ። ከመውደድ ሌላ ምንም አይነት ሌላ ምርጫ ቢኖር እንኳን የምመርጠው ምንም ምርጫ አይኖርም። መውደድን ብቻ ነው የምመርጠው። በጣም ነው የምወዳችሁ። የእናንተ መምህር ስለሆንኩም ከፍተኛ ኩራት ይሰማኛል። እስቲ በ2012 ዓ.ም ምን አይነት ማሳካት የምትፈልጓቸው ነገሮች አሉ? ያንን ማሳካት የምትፈልጓቸውን ነገሮች ደግሞ ለማሳካት እያደረጋችኋቸው ያሉ ተግባሮች ምንድን ናቸው? በ2012 ስንት መጽሐፍ ማንበብ ፈልጋችኋል? በ2012 ምን መጀመር አስባችኋል? ምን መልመድ አስባችኋል? ክብደት ትልቅ የክብደታችሁ የጨመረ ሰዎች በ2012 ምን ያህል ኪሎ መቀነስ አስባችኋል? ይህንን እንድትነግሩኝ ኮሜንት ላይ እንድትጽፉልኝ እኔም ደግሞ አንብቤ ወደፊት ደግሞ የኔን ግቦች ለእናንተ እነግራችኋለሁ። ወርሃዊ ግቦች፣ ዕለታዊ ግቦች፣ ሳምንታዊ ግቦች ምን እንደሆኑ እነግራችኋለሁ። ከእኔ ብዙ ነገር ትማራላችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ላይክ አላደረጋችሁ ይህንን ቪዲዮ ላይክ አድርጉ፣ ለሌሎች ሼር አድርጉ። በጣም ወዳችኋለሁ። መልካም አዲስ ዓመት ይሁንላችሁ። አዲስ ዓመት ያሰባችሁት ነገር ሁሉ እውን የሚሆንበት ይሁን። አይ ላቭ ዩ ሶ ማች። ቻው።